መጀመሪያ አውሮፓ ሚሽነሮቹን ይልካል ከዛ ሰራዊቱን ይልካል ከዛ በቅኝ ግዛት ይዟል ሰውን አጥፍቶ ለራስ ማድረግ ይሄ ዲያብሎ ሳውነት ባህሪ ነው አይምሯቸውን ወንያቸውን በስብከት አቃጠለ የጦር መሳሪያቸውን በሳት አቃጠለ ከዚህ በኋላ ምንም አይረቡም መጣና መሬታቸውን ማዕድናቸውን ተቆጣጠረ ለኢፍትሃዊነትና ለጭቆና የተዘጋጀ ልቦና የለን አይ አይ አሉ አሁን እኮ ከክርስቲያን ወንድሞቻችን ጋር አጣልቶ እሱ ራሱ ክርስቲያን ነው እኮ አሉ እስላም አይደለም ከክርስቲያን ወንድሞቻችን ጋር አጣልቶ እነሱን ከመጣ በኋላ ኋላ ብቻችን سنቀር ደሞ እኛንም ለመምታት ነው ፋኖት ሰማራ እንደ ሆቺሜኒ እንደ ቼኩቬራ ወጭመኒ ለራሎ ቼኩቬራ ነው ኢትዮጵያ ቴድሮስ የለ ዮሐንስ የለ ምኒልክ የለ ምሳሌ ወስጥ እንኳን ለትግል በ17ኛው መቶ ክፍለ ዘመን የነበረው የካቶሊካውያን እንቅስቃሴ ቅድስት ቤተክርስቲያንን ለ3ኛው የመከራ ዘመን ዳርጓት አልፏል። ግን አሁንም አላበቃን። እንደውም ካንዴም ሁለት ጊዜ ቤተክርስቲያንንም አገረንም በአዲስ መልኩ ተደራጅተው ለተነሱት ፋሽስቶች የጥፋት ሰይፍ አመቻችቶ አቀበለ። ሆኖም በማይደፈሩት ኢትዮጵያውያን የመጀመሪያው የሽንፈታቸውን ጽዋ የካቲት 23 ቀን 1888 ዓመተ ምህረት አድዋ ላይ ቀመሱ። አድዋም የኢትዮጵያውያን ብቻ ሳይሆን የመላው ጥቁር ህዝብ ሆኖ ተመዘገበ። መላው አፍሪካውያን ኢትዮጵያን የነጻነት ምልክታቸው አደረጉ። ከዚያ ቀጥሎ ያው በአጼ ምኒልክ ጊዜ እንግዲህ በተከታታይ በነገሱት መንግስታት የጣሊያን ወረራ እሱም ይነሳል። እሱም እንዲሁ በቀጥታ ያው የቅኝ ግዛት ወረራ አገር ወረራ ቢሆንም ባቻ ታርጌት ቤተክርስቲያኒቱንም ለጥቃት ያደረገ ወረራ ነበር። ይሄ በተደጋጋሚ በተግባር ይታየው የአውሮፓ ሚሽነሪዎች አፍሪካንም ላቲን አሜሪካንም አንዳንድ እስያ ሀገሮችንም የተቆጣጠሩት መጀመሪያ ሃይማኖት ሚሽነሪዎችን ልከው ነው። ይሄ ቴዎድሮስ ነግሯቸዋል እኮ እናንተ አሉ። እናንተ እንዴት ሃይማኖት እኛን ተሰብኩናላችሁ? እኛ እኮ በአክሱም ዘመን እናንተ የዋሻ ሰዎች ነበራችሁ። እኛ ልብስ ለብሰን በምንኖርበት ጊዜ በምንነጽፍበትና በምናነብበት ጊዜ እናንተ ያዋሻ ሰዎች ነበራችሁ። እንዴ ከእናንተ ሃይማኖት እንሰብካለን? 300 ዓመት ሙሉ ክርስቲያኖችን እያረዳችሁ ኖራችሁ ናችሁ። እኛ ግን በሰላም ነው የተቀበልነው። በሶስት ፌዝ ወደ ኢትዮጵያ መጣዋል። የመጀመሪያው ፌዝ ማለት ሀገርን በአሳሳ ያዙበት ነበር። ሀገርን በአሳሳ ማለት ሀገርን ያወቁበት፣ ጂኦግራፊክ ሎኬሽን ኢትዮጵያ ያወቁበት፣ ያላትን ሀብት የት ቦታ እንዳላወቁበት ነገር ጉዳይ ነው እሱ። የትኛው ጎሳ የትኛው ይኖራል? እያንዳንዱ በሙሉ ኢትዮጵያን ያጠኑበት ሀብቷን የማዕድን ሀብቷን የጸዋት የእንስሳት የመልካ ምድሯን አቀማመጥ ያጠኑበት ነው። ይሄንን ታሪካዊ መሰረቶችን ስናይ መጀመሪያ አውሮፓ ሚሽነሮቹን ይልካል ከዛ ሰራዊቱን ይልካል ከዛ በቅኝ ግዛት ይዟል። የተለያየ ስልት ነው የተጠቀሙት። እንደው ጥያቄውን ለመመለስ ሌላ ነገሮችን መጀመሪያ በመለከት ይፈቀድልኝ። የተጠቀሙት ለቅኝ ግዛት የተጠቀሙበት ስልት አንደኛ የአውሮፓ የዘመናዊ ጦር መሳሪያ የተጠቀሙበት በዛ እናሸንፋለን ብለው በኋላ ቀር መሳሪያ ተሸንፉ። በመላው አፍሪካ፣ በመላው ዓለም፣ በላቲን አሜሪካ፣ በደቡብ አሜሪካ አልቻሉም በዚህ። ስለዚህ ምን አደረጉ? የውሸት ስምምነት ፌክ ትሪቲ ይለዋል። የንግድ ስምምነት፣ የወዳጅነት ስምምነት። አሁን ኢትዮጵያ በራስ ወልደ ስላሴ በምኒልክም ዘመን የተፈጸሙ ስምምነቶች አሉ። የእንግሊዝ ነጋዴዎች በኢትዮጵያ ከተሞች የዞሩ የመነገድ መብት፣ የኢትዮጵያ ነጋዴዎች ደግሞ በእንግሊዝ ከተሞች የዞሩ መነገድ ይችላሉ ሁሉም ይሉ። የጣሊያን ነጋዴዎች በኢትዮጵያ ከተሞች የዞሩ መነገድ ይችላሉ፣ የኢትዮጵያ ነጋዴዎች ደግሞ በጣሊያን ከተሞች የዞሩ መነገድ ይችላሉ። ወረቀት ላይ ስታዩት እኩልነት አለበት። እኩል ነው፣ በቃ ምንም ችግር የለው።
ወደ ተግባር ከወረቀት ወደ መሬት ሲወርድ ግን ማን ነው አክሰስ ያለው? ኢትዮጵያ ንግድ በዛ ዘመን በግሩ ከሰፈሩ ብዙ ርቆ ሄዶ ማያውቀው እንደ አክሱም እንኳን መርከብ የለም ምን የለም ምን የታውቁት ነው? የጣሊያን ከተሞች ሮም፣ ፍሎረንስ፣ ጀኖዋ፣ ፓርማ ማን እየዞረ ንግድ ነው? ቬኒሲያ ምናምን አይችልም። የእንግሊዝ ከተሞች ይሄ ለንደን፣ ማንቸስተር፣ ሊቨርፑል፣ ላንክሻየር ምናምን እየዞረ ንግድ ነው? አይችልም። እነሱ ግን እየዞርን በየሰፈራቸው እያጠና ከዚህ በፊት የጸብ ቁርሾ ካለ የብሔረሰብ ግጭት ካለ የሃይማኖት ግጭት ካለ ያንን እያጠናን እርስ በርሳቸው የምትተላለቁበትን የመገዳደያ መርዝ እንድንቀምም ፍቃድ ይሰጠን፣ አረንጓዴ መብራት ይሰጠን፣ እንደፈለግን እንዙርና እናጥናችሁ ነው ያደረጉትም። ይህን ነው የዘር መጽሐፍ ነው የጻፉልን፣ የሃይማኖት ግጭት መጽሐፍ ነው የጻፉልን። ከዚያ በሁለተኛው ፌዝ ሲመጡ ታሪክ እንጻፍ፣ ነገስታቱን እናማክር እያሉ የመጡበት ሂደት ነው ይሄኛው። ማንኛውም እንግዳ ደግሞ በኢትዮጵያ የተከበረ ስለሆነ ይታመናል። ከእንግዳዎች ጋር እግዚአብሔር መጣ ተብሎ ስለሚታመን ያምኗቸዋል ነጮቹ። እነሱ ግን የሚሰሩት ዲያብሎስ አይነት ስራ ነበረ። ታሪኮችን መበረዝ፣ ማጥፋት፣ መተካት ስራዎችን ሰሩ። በሁለተኛው ፌዝ ነው ይሄኛው። ከዛ እነኚህን ዶክሜንት አድርገው በላይብራሪዎቻቸው ማስቀመጥ። ሌላው የተጠቀሙበት ስልት ሳይንቲፊክ ሪሰርች ይላል። የወፍ ዝርያ ተመራማሪ ነው ጀምስ ብሩስ። ለምሳሌ የብሉናይን መነሻ የጥቁር አባይን መነሻ ለማወቅ ነው የመጣሁት ነው ያለው። ነገር ግን መጽሐፈ ሄኖክና ሌሎች ውድ ውድ ቅርሶቻችንን ሰርቆ ነው የወሰደው። ፍሬው ይሄ ነው። የመጣበት ምክንያት ሌላ ነው፣ ያደረገው ድርጊት ደግሞ ሌላ ነው። ሶስተኛው ፌዝ ኢትዮጵያውያንን ስኮላር መስጠት ነው። ስኮላርን መስጠት ኢትዮጵያውያንን እና ኢትዮጵያን ስኮላር ደው ሲያጠኑ የሚያጠኑት ያ ሚስ የተደረገ አሚን የተበላሸ የተበረዘ የተከለሰ ዶክመንት ወይም የታሪክ አካል ነው የሚያገኙት። ስለዚህ በአብዛኛው አሁን ከውጭ ተምረው የሚመጡ የታሪክ ባለሙያዎች ሪፈረንስ የሚያገኙዋቸው እነዛን ነው። ከዛ እሱ ምን ይዞ መጣ? አሁን እንዳንግባባ የተደረጉ እንትኖች እነዛ ናቸው። አፍሪካን ሆነ ሌሎችን ለመግዛት የተጠቀምበት ስልት ሌላው ክርስቲያን ሚሽነሪዎች ነው የሚለው አይ ኬም ፎር ዘ ሴክ ኦፍ ጋድ፣ እኔ የመጣሁት ለእግዚአብሔር ስል ነው። አይ ኬም ፎር ዘ ሴክ ኦፍ ጂሰስ፣ እኔ የመጣሁት ለኢየሱስ ስል ነው። አይ ዋንት ቱ ሰርቭ ቦዝ ጋድ ኤንድ ማን ሪጋርድለስ ኦፍ ካለር ዲፈረንስ ቦዝ ፎር ቦዝ ብላክስ ኤንድ ዋይትስ። እኔ የመጣሁት ለኢየሱስ ለእግዚአብሔር፣ ያለምንም የዘር ልዩነት የቀለም ልዩነት ለጥቁሮችም ለነጮችም እኩል ላገለግል ነው የመጣሁት። እዲ አሉ እነሱ ኔግሮች ናቸው፣ እሱ ነጭ ነው። የእኛን እሱ ከእኛ ጋር እኩል አደረገ ራሱ ነው። ይህማ መልአክ ነው ተውታል። ከዛ ልባችን ፈርኩሶ ከገባ በኋላ ሌት በርን ዊት ዩር ዊፐንስ አላቸው። ጦር መሳሪያችሁን አቃጥሉ። ቢካዝ ጂሰስ ዘ ፋይተር ጂሰስ ዘ ዊነር፣ ተዋጊም ኢየሱስ ነው፣ አሸናፊም ኢየሱስ ነው። ስለዚህ መሳሪያችሁን አቃጥሉ አላቸው። ምክንያቱም ሰይፍ የሚያነሱ በሰይፍ ይጠፋሉ። አነበበላቸው እዛ መጽሐፍ ቅዱስን ይዞ። እሱ እኮ ሰይፍ ይዞ ነው የመጣው። ለእነሱ ሲሆን ግን ሰይፍ የሚያነሱ በሰይፍ ይጠፋሉ አላቸው። አሀ ተማሩ፣ ተሰበኩ። አእምሯቸውን ወኔያቸውን በስብከት አቃጠሉ። የጦር መሳሪያቸውን በእሳት አቃጠሉ። ከዚህ በኋላ ምንም አይረቡም። መጣና መሬታቸውን ማዕድናቸውን ተቆጣጠሩ። የጦር መሳሪያ ይዞ የጦር መሳሪያ ታስታጥቆ ነው የመጣው። እንዴ እንደዚህ ብላል ነበር እንዴ? ዝም በል ራሽ ናቸው። ከዛ ይሄም ከተወሰነ ጊዜ በኋላ ባነ ነው። የታንዛኒያው መሪ ጁሊየስ ኔሬሬ ይህን ጥሩ አድርገው ገልጸውታል። ጥሩ አድርገው የኬንያው መሪ ጆሞ ኬንያታም ጥሩ አድርገው ገልጸውታል። የሁለቱ አገላለጽ እንደው እንዳለ ቢገልጸው ደስ ይለኛል። ጆሞ ኬንያታ ምንድን ነው ያሉት? ነጮች እንድንጸልይ አይናችን እንድንጨፍን አስተማሩን። አይናችን ስንጨፍን እነሱ መሬቱን ወስደውታል። ኋላ ላይ አይናችን ስንገልጥ መሬቱን ወስደውታል። ዛት ሚንስ በስብከት አማለሉን፣ አነሆለሉን፣ አታለሉን። ኋላ ላይ ግን መሬታችን ወሰዱን። ይህንን ደግሞ ጁልየስ ኔሬሬ የገለጹትበት አገላለጽ ይበልጣል። ምንድን ያሉት ጁልየስ ኔሬሬ? ነጮች ወደ አፍሪካ ሲመጡ ነጮች ወደ አፍሪካ ሲመጡ መጽሐፍ ቅዱስ ነበራቸው፣ አፍሪካውያን ደግሞ መሬት ነበራቸው። ኋላ ላይ ግን ነጮች መሬቱን ሲይዙ አፍሪካውያን መጽሐፍ ቅዱሳቸውን ብቻ ይዘው ቀሩ። እንግዲህ ክርስትና ነው ወይ? አይደለም። የትኛው ሐዋርያ ነው እንዲ አታለ አጭበርበረህ መሬት ቀምተህ ክርስትና የሰበክ ተጠቀም ያለው? እንዲሁ የመጀመሪያዎቹ ሐዋርያት ከክርስቶስ የተማሩት ቀኝ ፊትን ሲመታ ግራን ስጥ ነው። ያን ሁሉ የሮማ ነገስታት ተጋፍጠው 300 ዓመት ሙሉ የተቃጠሉ በአውሬ እየተበሉ ክርስትና ያስፋፉት በመግደል ሳይሆን በመሞት ነው። ትርፍ በትር አትያዙ የተባሉት በማን ብቻ እንድመኩ በእግዚአብሔር ብቻ።
ትርፍ ምግብ አትያዙ፣ ስንቅ አትያዙ። ለማ ስታልቅ ብንቻውን በላለው እንዳይ ነው በእግዚአብሔር ብቻ በጸሎት እንድንነቁ። የመጨረሻው እነሱን ስኬታማ ያደረጋቸው ስልት ቢኖር they used racial difference among African tribes ይላል። በአፍሪካ ጎሳዎች መካከል የዘር ልዩነቱን ተጠቀሙ ይላል። the most effective method ይላል። ስኬታማ ያደረጋቸው ይሄ ነው። ምክንያቱም አንዳንዱ ሺ ጊዜ ቢማር በዘሩ ከቀሰቀሱት ተፈትኖ ይወድቃል። እንደው ግራና ቀኙን መልእክት እስከሚቸግረው ድረስ ይወዛገባል። በተለይ ይላል አንዳንድ የዋህ የተታለሉ ኢትዮጵያውያን ካቶሊኮች ዘመድ የመጣልኝ መሰላቸው ጣሊያን ሲመጣ ይላል። ሌላው የሮሙ ፖፕ ፒየስ 11ኛ እሳቸው አንድ የስዊድን ጋዜጠኛ በጋዜጣው አብይ ተጽፎላቸዋል። እርሶ ፖፕ ነውት ቅዱስ ነውት አይሳሳቱም፣ እኔ ደግሞ አንድ ተራ ኃጢያተኛ ፕሮቴስታንት ክርስቲያን ነኝ። ነገር ግን አንዱ ህዝብ አንዱን እንዲጨቆነው እግዚአብሔር አይፈቅድም። እርሶ ግን ኢትዮጵያ እንድትጨቆን ኢትዮጵያውያን እንዲገዙ እንዲያልቁ መድፍ ባርከው ልከዋል። ይሄንን ተቃውሞ የገለጸው ኢትዮጵያ አይደለም አውሮፓዊ ነው። ለህሊናው ያደረ ሀቀኛ ፕሮቴስታንት ክርስቲያን። ሌላው የጣሊያን ካህናት ወርቆቻቸውን ሁሉ ለዛ ለሰራዊት ለሙሰሎኒ ሰራዊት ሰጥተዋል። ምን ኢትዮጵያን እንዲያልቁ በዛ ጦር መሳሪያ ባርከው ተሰጠው መድፍና ታንክ የተባረከው ኢትዮጵያን እንዲያልቁ። በጳጳስ ባራኪነት ያደረጉት ሁለተኛው ወረራ የማይቀረውን ውጊያ እንደሚያስከትል ግልጽ ሆኖ ህዳር 1927 ዓመተ ምህረት በወልወል ፈነዳ። ፊታውራሪ አለማየሁ ጎሹ በካፒቴን ቹማሩታ የተመራ ድንበር አልፎ የገባውን የጣሊያን ጦር ገጠሙት። ታንኩ ላይ ተወርውሮ በመውጣት ታንክ ነጂውን በሰይፍ ጣሉት። እሳቸውም ለሚወዷት አገራቸው ሲሉ ከ107 ኢትዮጵያውያን ጀግኖች አንዱ ሆነው ወደቁ። ጣሊያን እና ሂትለርና ሙሶሎኒ ላደረሱት ጥፋት የሮማ ቤተ ክርስቲያን በሊቢያ ላይም በሌላው ላይም ለደረሰው ጥፋት ይቅርታ ስጠይቅ፣ በኢትዮጵያ ላይ ግን ለደረሰው ጥፋት ይቅርታ አልጠይቀችም። እሱም እንግዲህ ያው በሰማዕትነት የምንዘክራቸው ሁለት ትላልቅ ጳጳሳትን ጨምሮ አቡነ ሚካኤልንና አቡነ ጴጥሮስን ሰማዕቱ ቅዱስ አቡነ ጴጥሮስና ሰማዕቱ ቅዱስ አቡነ ሚካኤልን ጨምሮ በርካታ ሊቃውንትን መነኮሳትን ክርስቲያኖችን የጨፈጨፈ ያው የካቲት 16ን ማንሳት እንችላለን፣ 12ን ማንሳት የካቲት 12ን ማንሳት እንችላለን። ይሄን በዚሁ የሚዘከር ትልቁ የመከራ ዘመን ነው። በእግራዘን ለበተገደ በተደረገ ሙከራ አዲስ አበባ ላይ የካቲት 12 ቀን በሶስት ቀን ውስጥ 30 ሺህ ህዝብ ጨርሷል። በዛ ዘመን በነበረው ህዝብ 30 ሺህ ህዝብ አልቋል ማለት አብዛኛው ህዝብ አልቋል ማለት ነው። 70-80ውን አንድ ቤት ውስጥ ያስገቡ በጋዝ ይልቁ ያቃጥሏቸዋል። በአካፋ በመዶሻ በጥይት በዚህ በቆንጀራ በምን በገጀራ ሁሉ ነው የገደሏቸው። እዚህ አዲስ አበባ ውስጥ ግራዚያኒ ላይ ቦምብ ተጣለ ተብሎ እኮ ከአዲስ አበባም ጭምር ደብረ ሊባኖስ ሄደው እነዛን ሁሉ አጋጣሚውን በመጠቀም እውቀትን በቃ የቤተክርስቲያኒቷን ቀሳውስት ሊቆች ማጥፋት ፕሮጀክት ነው ያካሄዱት። ከዚህ አንጻር ሲታይ ሙሶሎኒ በቃል ያደረገውን በቃል የተናገረውን በተግባርም አድርጎታል። ምንም ሳይለኝ ጨርሶ አልተሳካለትም እንጂ ኢትዮጵያን አላማቸውም ኢትዮጵያ ምድሪቷን ነው እንጂ ሰው ህዝብን አልፈልጉትም። ኢትዮጵያን ምድሪቷን ብቻ ይቆጣጠር ነበር፣ አልተሳካለትም እንጂ ሰውን እንዳይኖር ማድረግ፣ ሰውን ቀኝ መግዛት፣ ሰውን ባሪያ ማድረግ፣ ሰውን አጥፍቶ ለራስ ማድረግ፣ ይሄ ዲያብሎሳዊነት ባህሪ ነው። ሳጥናኤል የመጀመሪያ በዓለመ መላእክት ወደ ምድር ብርሃንን ሳይመለከት ባደረው ጨለማ ተጠቅሎ እንጦርጦስ ያደረገው የመጀመሪያው ነገር ይሄ ነው፣ እኔ ማለቱ ነው። ስለዚህ የዌስተርን የምንለው መንፈስ ያ መንፈስ ነው ያለው።
በሊቢያ ላይ ጨካኝ ስለነበር ሙሶሎሚን ተማመንበት በግራጃኒ ነው። ቀድመም ትገባ አዲስ አበባ አንተ ነህ። ይሄኛው ዲቦ ነው ሰሜኑ የጦርነት ልምድ ስላለው ጠንካራ ስለሆነ አንተ ከዛ ከአዲስ አበባ ገብተህ ከኋላ ውጋለት ነበር ያለው። ግን የተገላቢጦሽ ጉዳይ ሆነና ቀደም ያለ ስላሴ ወደ ማይጨው ሲሄዱ አብዛኛው ሲያቆረፈ ነበር። እንደ አጋጣሚ ሆኖ የታሪክ አጋጣሚዎች ናቸው እንግዲህ ወሎ አካባቢ በልጅ ያሱ፣ ጎንደር በራስ ጉግሳ ኃይለ ስላሴ በራስ ጉግሳ ወሊ፣ ጎጃም በራስ ተክለ ሃይማኖት በራስ ኃይሉ ተክለ ሃይማኖት፣ እነዚህ ሰዎች በቀደም ያለ ስላሴ ጋር ግጭት ስለነበረና ያው እንዳልሆነ ስለነበረ በዚህ ያቆረፈ ሰው ነበር በአብዛኛው። ትግራይ ላይም እንደዛው ነበር። ምኒልክ የተባበረች ኢትዮጵያን ይዘው ነው የተዋሃደች ኢትዮጵያን የተግባባች ኢትዮጵያን ይዘው ነው ፍቅር አንድነት ያለበትን ኢትዮጵያ ይዘው ነው ወደ አድዋ ሄዱት። ኃይለ ስላሴ ግን የታሪክ አጋጣሚ ነው እንደዛ አልሆነላቸው። ከጦርነት ላይ ሳይዋጋ ተመለሳል፣ ለጠላትም ያደራል፣ ወገኑን ይፈጃል። ስለዚህ የታሰበው በሰሜን ጠንካራ ነበር፣ ሰሜኑ ተበታተነ። እንደ አጋጣሚ ደግሞ በደቡብ ያለው በዚህ በምስራቅና በደቡብ ያለው ጠንክሮ ያዘ። እነ ደጃዝማች ነሲቡ ዛማኔል እነ ራስ ደስታ ዳምጠው በሲዳሞ እነ ደጃዝማች በየነ መርድ በባሌ እነ ደጃዝ ነሲቡ በኦጋዴን በዚህ በምስራቅ ኢትዮጵያ ጠንክረው ወጥረው ያዙ። እስከ 1929 ድረስ ተዋጉ። ይሄኛው አዲስ አበባ ከገባ በኋላ እዛ ይሄኛው ግራዛኒ ለሙሶሎኒ ወደ ጥያቄ ልመለስ ቅርታ ግራዛኒ ለሙሶሎኒ በቴሌግራም የገለጸለት ኢትዮጵያን ከቻልኩ ከነ ህዝቧ ካልቻልኩ ያለ ህዝቧ አስረክብሃለሁ። ይሄ ማለት ምን ማለት ነው? አንድም ሳይቀር ጨርሽ ባዶ ምድሩት አስረክብሃለሁ ማለት ነው። ባዶ ምድር አስረክብሃለሁ ኢትዮጵያን መሬቷ እንዳለ። ይሄ የሚያሳየው ፋሽስቶች የርህራሄ ነርቭ እንደሌላቸው ያሳያል። ፋሽስት ጣሊያን ከኢትዮጵያ የባሰ ያጠፋው ጥፋት ያስከተለው እልቂት ይል ሊቢያ ላይም የትም ላይም አልባንያ ላይም ይህን ያክል እልቂት አላደረሰም ከኢትዮጵያ ውጭ። ዋናው እንደሄ ደንደስ ደንደስ የሚያክለው ትልቁ ጥፋት እያለ ከኢትዮጵያ ያላነሰ ጥፋት ለደረሰባቸው ሰዎች ይቅርታ ተጠይቋል። 2000 አብያተ ክርስቲያናት እኮ መቃጠል በዛ ዘመን ቀላል አይደለም። አገሪቱ እንዳለ ጥሪቷን ሀብቷን ነው በቃ ያወደመችው፣ ቅርሷን ነው ያወደመችው። ጠንከር ብሎ የተቃወማቸውን ጎሳ በሌሎች ጎሳዎች ያስመቱታል። ጠንከር ብሎ የተቃወማቸውን ሃይማኖት ተከታይ አካባቢ በሌሎች ሃይማኖት ተከታዮች ያስመቱታል። ጣሊያን ምንድን ነው? 100% ካቶሊክ ክርስቲያን ነው። እንደው እስኪ ለሙስሊሞች እንዴት ተቆርቋሪ ሊሆን ይችላል? አሁን በሬ ወለደ ሲሉት በሬ ወለደ ብሎ ካወራው ሰው ይልቅ ይህን የሚያምነው ሰው ነው የሚያሳዝነኝ። እንዴት ለእስልምና ተቆርቋሪ ሊሆን ይችላል ጣሊያን ክርስቲያኑ? ጣሊያን ያ መቆርቆር ብቻ አይደለም፣ ሊቢያ ላይ መቀስቀስ ብቻ አይደለም፣ ለኢትዮጵያ ለተጨቆኑት የኢትዮጵያ ሙስሊሞች እንድርስላቸው ብላ ነው የተቀሰቀሰችው። የሊቢያን ሰራዊት ልትጠቀምበት ፈልጋ ነው እና ኢትዮጵያ ሙስሊም ኢትዮጵያኖችን ለመጠቀም ፈልጋ ነው። መቀስቀስ ብቻ አይደለም፣ በድርጊትም ፈጽመዋለች። ቤተክርስቲያን ያፈረሰች መስጊድ ሰርታለች። ይህንን የተቃወሙ በሳል ሙስሊም ኢትዮጵያን አሉ። አይ አይ አሉ፣ አሁን እኮ ከክርስቲያን ወንድሞቻችን ጋር አጣልቶ እሱ ራሱ ክርስቲያን ነው እኮ አሉ፣ እስላም አይደለም። ከክርስቲያን ወንድሞቻችን ጋር አጣልቶ እነሱን ከመታ በኋላ ኋላ ብቻችን ስንቀር ደግሞ እኛንም ለመምታት ነው፣ ንቃ ሙስሊም ሆይ አሉ ደጃዝማች ዑመር ሰመተር። እንዲህ አይነት በሳል ጀግኖች አሉ። ዛሬ እውነታቸው ነው። ዑመር ሰመተር እንዳሉት ጣሊያን ተቆጣጥሮም ቢሆን ኖሮ የደቡብ አሜሪካ የካቶሊክ ክርስቲያኖች እንደሆኑት ሁሉ ጣሊያን ተቆጣጥሮ ዘልቆ ቢሆን ኖሮ እስካሁን እስልምና የማይገኝ ነበር። ክርስቲያኑን ብቻ አይደለም አብሮ ያለውን ሁሉ ህዝብ ለባርነት እያጩት ነው፣ እያቀዱበት ነው፣ ቅኝ ግዛት ነው። ለምንም አይመጡም እዚህ ሊመግቡን ወይም ደግሞ ሊያጸድቁን አይደለም፣ ለባርነት ነው፣ ሊገዙን ነው ይመጡት። በነገራችን ላይ ካሳ የተጠይቀው በዚህ በአምስት ዓመቱ የአርበኝነት ትግል ብቻ አይደለም፣ በአድዋ ጦርነትም ማግስት እነዚሁ ካሳ ተጠይቋል። ምንድነው ጣሊያን በፈለገ ጊዜ ለኢትዮጵያ ካሳ ይከፍላል ነው የሚለው። መጠኑም አልጠቀሰም፣ የጊዜ ግደብም አላስቀምጠም።
ብቻ ይሄንን ካሳ እንደሚከፍሉት አለኖችም ተስማምተውበታል። የት ላይ ነው? አዲስ አበባ ላይ። የአዲስ አበባ ስምምነት የሚባለው ላይ። ስለዚህ ካሳ መክፈል እንዳለባቸው መጠኑ አልተገለጸም፣ የጊዜ ግድም የለውም። የዚህኛው ግን መጠኑ ተገልጿል፣ የጊዜ ግድም አለው። ምናልባት እንግዲህ ያው የቆቃ ግድብ ጣሊያኖች በካሳ መልክ የሰሩት ስራ ነው የሚባለው። ካጠፉት ጥፋት አንጻር ሲነጻጸር ወደ 1 ሚሊዮን ህዝብ አካል ጉዳተኛ እንዲሆን አድርገዋል፣ ቤተሰብ እንዲፈናቀል አድርገዋል፣ 700,000 ህዝብ ገለዋል፣ ሴቶችን ህፃናትን ሳይለዩ መንደሮችን አቃጥለዋል፣ 2000 አብያተ ክርስቲያናትን አቃጥለዋል፣ ካህናትን አቃጥለዋል። ይሄ ምናልባት ጣሊያን ያላትን ሀብት በሙሉ ለኢትዮጵያ ብትሰጥ ካሳ ሆኖ አይመጣም። እንደውም አንዳንዱን ወታደር እኛ እኮ ሰው እንዳልሆን ነው የነገሩት። ጣሊያኖቹ ሲያመጡት ሰው ሳይሆን በቃ ሌላ አራዊት የሆነ የጣሊያን መሬት እንደወረረ አድርገው ነው እኮ የነገሩት። እና ያ ኢሰብአዊ ነው። የመርዝ ጋዙ፣ የቦምብ ድብደባው፣ በጣም ብዙዎቹ ነገሮች ያው ኢሰብአዊ፣ ፈጽሞ ኢሰብአዊ ናቸው። ለዚያም እስካሁን ድረስ ኢትዮጵያ ዋጋ ካሳ አላገኘችም። ደብረ ሊባኖስ ብቻ 300 ካህናት ራሳቸውን መከላከል የማይችሉ ካህናትና መነኮሳት ተቃጥለዋል። ያም ሆኖ የዚህን ህዝብ አሸናፊነትና ስነ ልቦና ማፍረስ አልቻሉ። በቃ ያም ሆኖ ጫካ ገብቶ ተዋግቷል። እሻላለም የትም ቦታ ያልደረሰበት አለ፣ ጭራሽ ያላየው መሬት አለ። ጣሊያን በጣም ብዙ መሬት፣ ስለዚህ አባይ ሸለቆውን ተከትሎ ባለው ግራና ቀኝ በጎጃምና በወሎ በተወሰነ የሸዋ ክፍል ምናምን ጭራሽ ያላየው በጣም ብዙ ቦታ አለ ያልደረሰበት። እንደገና ደግሞ በደረሰበትም ሰላም አልነበረም። ህዝቡ እሺ በቃ ብሎ እጅ ሰጥቶ አልተገዛም፣ ለአንድም ምሽትም ማለት ነው። እና ያ የሚያሳየው ምንጊዜም ቢሆን እግዚአብሔር ወደፊቱ የሚጠብቀው ለኢፍትሐዊነትና ለጭቆና የተዘጋጀ ልቦና የለን። ያን ሁሉ መከራም እያደረጉ ህዝቡ አልተቀበለም፣ ፈርቶ እጅ አልሰጠም። የተዋህዶ አባቶች ህዝቡም መሬቱም እንዳይገዛ በማውገዛቸው የተነሳ እንደገናም ጀግኖች አርበኞች በቤተ ክርስቲያን ይጠለላሉ በሚል የጣሊያን አውሮፕላኖች ዕለት በዕለት ቅድስት ቤተ ክርስቲያንን በቦምብ ደበደቡ፣ በእሳት አጋዩ። ሆኖም ጣሊያን በኢትዮጵያ በዘረጋችው አልጋ ላይ አንድም ሌሊት ከስጋት ነፃ ሆና ሳታንቀላፋ በአምስተኛ ዓመቷ አንገቷን ደፍታ ወጣች። የቅድስት ቤተ ክርስቲያን መከራ የጣሊያንን እግር ተከትሎ እንደወጣ ግን አልቀረም። የኮሚኒስት አስተሳሰብ ሲገባ እንደገና እግሩን ተከለ። ቤተክርስቲያኒቱ ከሀገሪቱ ግዛተ መንግስት ጋር እንዲለያይ ተደርጓል። ያ ሲለያይ ደግሞ ኋላ ቀር ተደርጎ አሁን ያለው ዘመናዊ አሳቤ ቤተክርስቲያኑ እንዲወጋት፣ ያም የክህነት ክብር እንዲቀንስ እና በህዝቡ ዘንድ ምንም እንዳልሆነ እንዲታይ ተደርጓል። የኮሚኒዝም ለውጥ ምናልባት በእኛ ዘመን ያው በርዕዮተ ዓለም ደረጃ ትልቁ ስደት ነው ማለት እንችላለን። ደርግ ሃይማኖት ማለት አደንዛዥ እጽ ነው ብሎ ገልጿታል፣ በኮሚኒስታዊ አስተሳሰቡ ማለት ነው አይደል? ይህ አሁን ያለው መንግስትም ተመሳሳይ ናቸው። በዛ የበቀሉ አንድ አይነት መርህ የሚከተሉ ጥን ነባሩን ኢትዮጵያዊን እውቀት የሚዋጉ ናቸው። እርስ በርስ በተፈጠረ ደግሞ የፖለቲካ ርዕዮተ ዓለም ችግር ፓትርያርክን ያህል የቤተክርስቲያኒቱን ፓትርያርክ የመጨረሻ ትልቅ መሪ ትልቅ አባት እና ሊቅ ብዙ ሊሰሩ እግዚአብሔር በመንበሩ በዚህ ቅድስት መንበር ያስቀመጣቸውን አባት በሰማዕትነት እስከ መግደል ጭካኔ ድረስ እንግዲህ የአንድን ቤተ ክርስቲያን መሪ እስከ መግደል ጭካኔ ድረስ የደረሰ እንግዲህ በዚያ ውስጥ ስንቱ እንዳለቀ ማየት ይቻላል። ስንት መነኮሳት፣ ስንት ሊቃውንት ሳንሰማ ሳናይ በየገጠር ባሉ ካድሬና የኮሚኒስት አስፈጻሚ ስንት እንደታሰረ ስንት እንደተሰደደ ያው እንግዲህ እግዚአብሔር ብቻ የሚያውቀው ሆኖ
ይሄም ትልቁ የዘመነ ኮሙኒዝም ስደት ነው ማለት ይቻላል። ለምሳሌ ዛን ጊዜ የነበረው ወጣት ለትግል እንኳን ሲነሳሳ ፋኖት ሰማራ እንደ ሆቺሜኒ እንደ ቼኩቬራ ወጭሜኒ ይላሉ ቼኩቬራ ነው። ኢትዮጵያ ቴድሮስ የለ ዮሐንስ የለ ምኒልክ የለ ምሳሌ ውስጥ እንኳን ለትግል ትልልቆቹ ነገስታት የረሳ ነው። ያ የወጣት የትውልድ ያ ትውልድ የሚባለው ክፍሉ ታደሰ ያ ትውልድ ይሏልና ያ ትውልድ እና ራስን የማጣት ራስችንን ማጣት የጀመርንበት ጊዜ ነው። እስካሁን ድረስ አሁን ደግሞ በጎሳ በምን በድልቅልቁን አውጥቶት ወያኔ በኢትዮጵያን እንትን ሌላ የስንት የመቶ ዓመት የቤት ስራ ነው ሰጣን የሚሉት ልክ እንደዛ ሆኗል። አሁን ደግሞ ከደርግ ውድቀት ጀምሮ ደግሞ የሆኑት ማለት ናቸው ብዙ ምክንያቶች በመስጠት አሁንም ቤተክርስቲያኒቱ ላይ እና ክርስቲያኖች ላይ ስደትና መከራ አልቆመ። ከ83 ዓመተ ምህረት ጀምሮ ፈተና ውስጥ ነው ያለችው እና ግን በጽናት እየተጓዘች ነው። ብዙ ስራዎች ሰርታለች። በውስጧም ደግሞ ብዙ ችግሮች አሉባት። ጳጳሳት ተሰደው፣ ቀሳውስት ተሰደው፣ ዲያቆናት ተሰደው፣ የቤተ ክርስቲያን መገልገያዎች እየተሰደዱ እየጠፉ ከውስጧም የውስጥ ችግሯም በጣም መጥፎ ነበር እስከ ቅርብ ጊዜ ድረስ። እንዲህ ሆነ። ብዙዎች ቅድስት ቤተ ክርስቲያንን እናጠፋለን ብለው ተነሱ። ግና እነሱ ራሳቸው ለንፋስ እንደተሰጠ እብቅ ብን ብለው ጠፉ። ቅድስት ቤተ ክርስቲያን ግን አለች። ፈተናዋ ግን አሁንም አላበቃም። እንዲያውም ስድስተኛው የመከራ ዘመን ዋዜማ ላይ የምንገኝ ይመስላል። ዛሬ በመታረጃ ቅራችን ውስጥ ያለን መሆኑን ያስተዋለ የሌለ ይመስላል።